ኢክናስ ካናዳና ህዝብ ለህዝብ ወይንም ፒፕል ቱ ፒፕል ሄልዝ ኬር አሊያንስ ለኢትዮጵያ ከአጋር ድርጅቶች ጋር በመተባበር በሰሜኑ ኢትዮጵያ ግጭት ጉዳት ለደረሰባቸው በርካታ ወገኖች አጣዳፊ የህይወት አድን ህክምና እርዳታ ለመስጠት የሚያስችል ታላቅ የገንዘብ ማሰባሰቢያ የበየነ መረብ ዝግጅት በኦክቶበር 8 2022 ከቀኑ 11 ሰዓት EST ጀምሮ አዘጋጅቷል። የግጭት ከጀመረበት ጊዜ አንስቶ የኢክናስ መሪዎችና የህክምና ባለሙያዎች ቡድን መሬት ላይ ያለውን ጉዳትና አጣዳፊ ፍላጎት በአካል ኢትዮጵያ ድረስ ሄዶ በመገምገምና ግኝቶቹ ላይ ተመስርቶ መጠነ ሰፊ የገንዘብ እርዳታና የህክምና ቁሳቁሶችን የማሰባሰብ ዘመቻ በማካሄድ እስከ ዛሬ ከግማሽ ቢሊዮን ብር በላይ ዋጋ ያለው የእርዳታ ያደረጉ ሲሆን የህክምና ቡድኑም ለተጎጂዎች በአካል በባለሙያ እርዳታ ከኢትዮጵያውያን የህክምና ባለሙያዎች ጋር በመሆን በተለያዩ ጊዜያት ሲያደርግ ቆይቷል። የቅርብ ጊዜ ተልኮ ጉዟችን ውጤትና የጤና ተቋማቱም ሪፖርቶች እንደሚያመለክቱት አብዛኛው የዚህ ግጭት ተጠቂ የእጅና የእግር ጉዳት የሚደርስበት ሲሆን ለአንድ ተጎጂ በአማካኝ $200 ብቻ ህይወትን የሚያተርፍና የአካል ጉዳትን በአግባቡ የሚጠግን ቀዶ ጥገና ማድረግ ይቻላል። ድር ቢያብር አንበሳ ያስር እንዲሉ ኢክናስና ሄልዝ ኬር አሊያንስ በመተባበር ለ2000 ሰዎች ተጎጂዎች የህይወት አድንና ጠጋኝ ህክምና እንዲደርስ ለማድረግ የሚያስችልን $400,000 ለማሰባሰብ ቆርጠን ተነስተናል። እርሶም ይህንን በስቃይ ላይ ላለ ወገን በህመም ላይ ላለ ዜጋ የመድረስ ዘመቻን እንዳቅሞ እንዲቀላቀሉ በአክብሮት እንጋብዛለን። ትንሽ የሚመስለው እርዳታው ህይወትን ማዳን የአካል ጉዳትን ማስተካከል ብቻ ሳይሆን የቆሰለ ስነ ልቦናን በወገን አለኝ ስሜትም ይጠግናልና አብረን ሰው እንሁን። ካናዳ